ጤና ይስጥልን ተስፋዬ ነኝ ከዘቱትራል አካዳሚ ይህ አፋን ኦሮሞን በአማርኛ እያየን ያለነው 18ኛ ቪዲዮአችን ነው። ከዚህ በፊት በተለያዩ ኤሪያዎች ላይ በተለያዩ ይዘቶች ላይ የተለያዩ ቪዲዮዎችን አይተናል። ይሄ ቪዲዮ አፋን ኦሮሞን ብዙውን ጊዜ ለመነጋገሪያ ለኮሙኒኬሽን የምንጠቀምባቸውን ጠቃሚ የሆኑ ቃላቶችንና ፍሬዞችን የምናይበት ነው። እንዴት እንደምንጠይቅ እንዴት መልስ እንደምንመልስ እየተማርን ያለንበት ቪዲዮ ነው። ዛሬ የምናየው ጊዜ ሰዓት አጠያየቅ ላይ ነው። ጊዜና ሰዓት አቆጣጠር ጊዜ አቆጣጠርና ሰዓት የምንጠይቅበት ነው። አብራችሁን ቆዩ። አሁን ሰዓት ስንት ነው ብለን ብንጠይቅ አመ ሰዓቲን ሜቃ እንላለን። አመ ሰዓቲን ሜቃ አማ ሰዓቲን ሜቃ ሰው መልሳችን የተለያየ ሊሆን ይችላል። ያንን እነዛ መልሶችን አብረን እናየው። አሁን ሰዓት 10 ተኩል ነው። አመ ሰዓቲን ኩዳኒፍ ወለካድ አባባሉን እዩ። አሁን ሰዓት 10 ተኩል ነው። በአማርኛ 10 እና ተኩል አይባልም። በኦሮምኛ ግን ያን ኩዳኒፍ ወለካድ ኩዳን ወለካድ አይባልም በኦሮምኛ። አመ ሰዓቲን ኩዳኒፍ ወለካድ ኩዳኒፍ ወለካድ አመ ሰዓቲን ኩዳኒፍ ወለካድ ኩዳኒፍ ድግደም አመ ሰዓቲን ኩዳኒፍ ወለካድ ወይም አሁን ሰዓት ከጧቱ 4 ተኩል ነው ለማለት ከፈለግን አመ ገነመ ኬሳ ሰዓቲን አፍሪፍ ወለካድ አፍሪፍ ወለካድ አሁንም 4 እና ተኩል የሚል ትርጉም ነው ያለው የምንናገረው። አማ ገነመ ኬሳ ሰዓቲን አፍሪፍ ወለካድ አፍሪፍ ወለካድ። ኦኬ አሁን ሰዓት ከሌሊቱ 10 ሰዓት ነው። አማ ሀልከን ኬሳ ሰዓቲን ኩዳኒዳ አማ ሀልከን ኬሳ ሰዓቲን ኩዳኒዳ አማ ሀልከን ኬሳ ሰዓቲ ኩዳኒዳ ማለት ምን እንችላለን? እንና ጥፍተን አማ ሀልከን ኬሳ ሰዓቲ ኩዳኒዳ ሰዓቲን ኩዳኒዳ አማ ሀልከን ኬሳ ሰዓቲን ኩዳኒዳ እንደሱ ብለን መመለስ እንችላለን። ዛሬ ቀን ስንት ነው? ሀራ ጉያን ሜቃ ሀራ ጉያን ሜቃ ሀራ ጉያን ሜቃ ዛሬ ቀን ጥር 14 ነው። ሀራ ጉያን አመጂ ኩዳፉርዳ ሀራ ጉያን አመጂ ኩዳፉሪዳ ሀራ ጉያን አመጂ ኩዳፉሪዳ የተለየ ነገር የለውም። መቼ ዓመተ ምህረት ነው የተወለድከው? በራ ከም ዳለቴ በራ ከም ዳለቴ በራ ማለት ዓመተ ምህረት ነው፣ ዘመን ማለት ነው። በራ ከም ዳለቴ በ19 ዓመተ ምህረት ነው የተወለድኩት። በራ ኩዳ ሰጋል ተርባተሚሻንን ዳለድ ኦሮምኛ እንጨምራለን። ድምጽ የሚመጣውን ድምጽ ነን የሚለውን እንጨምራለን። በራ ኩዳ ሰጋል ተርባተሚሻንን ዳለድ በራ ኩዳ ሰጋል ሰደተመን ዳለድ በራ ኩዳ ሰጋል ተመን ዳለድ ኦሮምኛ ሲቆጠር በጽሁፍ ላይ ፊደላትን እንጨምራለን። ስፔሻሊ ግሬድን ስንናገር ሸነፋ 5 እና ደብል ኤፍ ደብል ኤ እንጨምራለን። ሸነፋ 5ኛ በአማርኛ እኛ እንደምንጨምር ማለት ነው። እዚህ ጋም በራ ኩዳ ሰጋሊፍ ሰንተሚሻንን ዳለድ በኦሮምኛ ኩዳ ሰጋል ተርባተሚሻን ነው የሚባለው። ግን ይሄንን እንደ ቁጥር ብንቆጥር የተለየ ነው። 1975 ቢባል ሌላ አባባል ነው። በ1975 ነው የተወለድኩት። በራ ኩማ ቶኮፍ ዲበሰገሊፍ ተርባተሚሻን ኩማ ቶኮፍ 975 dhaladhe
ከእንግሊዘኛ አባባል ጋር አንድ ነው 1900 አንልም በእንግሊዘኛ 1900 ነው የምንለው እንደዚህ በኦሮምኛ ኩመ tokkoof dhibba sagaliif 75 እንለድ ቁጥር አቆጣጠር ላይ ሌላ ቪዲዮ አለኝ በደንብ የሚጠቅማችሁ ይሆናል እሱን ብታዩ ደስተኛ ነኝ ሌላ እንዴት አንዳንድ ግዛትን እንደምንል ነው ሁለት ሳምንታት ቶርባን ለማ ሁለት ሳምንታት ቶርባን ለማ ቶርባን ሰዲ ቶርባን አፉር ቶርቤ ቶኮ ከሶስት ሳምንታት በኋላ ቶርቤ ሰዲ ቦዴ ቶርቤ ሰዲ ቦዴ ቶርቤ ለማ ቦዴ በየሳምንቱ ቶርባኒን በየሳምንቱ ማለት ነው ቶርባኒን ወር ጂአ ቶኮ ጂአ ለማ ጂአ ሰዲ አመት ወጋ ቶኮ ወጋ ለማ አንድ አመት ሁለት አመት ይለዋወጣል ወጋ ቶኮ መጨረሻ ላይ መጣል አንድ አመት ሁለት አመት ቁጥር መጀመሪያ ላይ መጣል በአማርኛ በኦሮምኛ ግን መጨረሻ ላይ ነው የሚሄደው ጂአ ቶኮ እንደዚሁ አንድ ወር ሁለት ወር ጂአ ቶኮ ጂአ ለማ ቶርቤ ቶኮ ቶርቤ ለማ ቶርቤ ሳምንት ማለት ነው ዘመን ባራ ቅድም እንዳየነው ማለት ነው ባራ ማለት ዘመን ነው ኦኬ I think ይበቃናል ሌሎችም ቪዲዮዎች ይቀጥላሉ በአቆጣጠር ላይ የሚመጣ ወር እመጣለሁ በኦሮምኛ ትርጉሙ የሚመጣ ወር እመጣለሁ ጀዱፉን ዱፋ ጀማል ከሰጅራ ጂአካና ኮቱ የትኛው ትክክለኛ ቢተረጎም የሚመጣ ወር እመጣለሁ የምርጫችሁን ፊደል ኮሜንት ላይ ጻፉ ጥያቄ ካላችሁም ኢንካሬጅ አረጋችኋለሁ እንድትጠይቁ ትርጉምም ቢሆን ማለት ነው በተቻለኝ መጠን ለመልስላችሁ ሞክራለሁ እዛው ኮሜንታችሁ ስር አመሰግናለሁ ከኔ ጋር ስለነበራችሁ መልካም ጊዜ ይህን ቪዲዮ እዚህ ጋር አበቃለሁ ሰላም ነጋት